ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በሉ በደስታ የሚሰጠውን ይወዳል። ምን ይወዳል? ምን ይወዳል ንገሩኝ። በደስታ የሚሰጠውን ይወዳል ይላል እግዚአብሔር በሉ በደስታ የሚሰጠውን ይወዳል። ሐናና ኢያቄም ደስ ብሏቸው ልጃቸውን ለእግዚአብሔር ሰጡ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ለምትሰጡት ነገር ልባችሁ ክፍት መሆን አለበት። ለምትሰጡት ነገር ደስተኞች መሆን አለባችሁ። ለምትመጡበት፣ ለምትሄዱበት፣ ለምትጠይቁት ነገር ደስተኛ መሆን ያስፈልጋል። ለዚህ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ እግዚአብሔር በደስታ የሚሰጠውን ይወዳል። ምን የሚለውን እየሰማችሁ ነው? ያዳመጣችሁ ነው? በደስታ የሚሰጠው ሐና እኮ መካን ነበረ። ኢያቄም ልጅ በማጣት ሲያለቅስ ኖረዋል። አዎ፣ ግን በመጨረሻ እግዚአብሔር ጸሎታቸውን ሰምቷቸው ጸርሁ ጻድቃን እግዚአብሔር ሰምዖሙ ይላል። ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ማን ሰማቸው? እግዚአብሔር ሰማቸውና ከሰው በላይ ከእግዚአብሔር በታች ፀሐይን ወለደች። ክብር ምስጋና ለመድኃኔዓለም ይሁን። አዎ ጨረቃን እግዚአብሔር የተመሰገነ ፀሐይን የምትወልደውን እናት ድንግል ማርያምን ሐና ወልዳለች። ደስ ይበላችሁ። እግዚአብሔር ይመስገን። ታዲያ እቺ ልጅ ቅድም እንደነገሯችሁ 3 ዓመት ብቻ ነው በስለት የተገኘች አንዲት ልጅ። ከነሱ ደግሞ ነጥለው የለም ለእኛ አልተሳልንም፣ ከእኛ ጋር እንድትኖር ለእኛ ውሃ ቀድታ እንጨት ለቅማ፣ አዎ ታዛ እንድትኖር ሳይሆን ለእግዚአብሔር የተመረጠች ስለሆነ የለም ከእኛ ወደ ቤቷ ትግባ፣ ወደ ፈጣሪዋ ትሂድ፣ የእኛ አይደለችም። እማማ አባባ ማለት ስትጀምር ገና ሕፃን ሆነ ገና አንድ ልጅ። አሁን 7 ልጅ 10 ልጅ 15 ልጅ የወለደ አለ ሞልቷል። እግዚአብሔር የተመሰገነ ይሁን። እነሱ ግን ደስ ብሏቸው አንዲቷን ልጅ ሰጡ። ክብር ምስጋና ለመድኃኔዓለም ይሁን። አንዲቷን ልጅ ደስ ብሏቸው ተመልከቱ። መድኃኔዓለም እንግዲህ እናቱ ናት። ልብ በሉ፣ እዚህ ጋር የመጣችሁ እንኳን ደህና መጣችሁ ወደ እናቱ። አዎ ልጁንም እናቱንም ነው እያከበራችሁ ያላችሁት። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። የመድኃኔዓለም እናት እናትና ልጅ በዚህ ተገኝተዋል ማለት ነው። እናንተስ ለእግዚአብሔር የምትሰጡት ምንድነው? ነው ለእግዚአብሔር የምትሰጡት በአሁኑ ሰዓት ምንድን ነው? በደስታ ልትሰጡት የምትችሉት ምንድን ነው? ነው እስቲ መጀመሪያ ራሳችንን ለእግዚአብሔር እንስጠው። ማንን ማንን ንገሩኝ። እራሳችሁ የማገንዘቦች ናችሁ፣ የማገንዘቦች ናችሁ። አዎ እኛ ሁላችን የእግዚአብሔር ገንዘቦች ነን። እግዚአብሔር የማገንዘብ ነው። የማን ነው እግዚአብሔር? የማን ነው? የማገንዘብ ነው። ንገር የእኛ ነው። ምን ነው ታፍራላችሁ እንዴ? የሌላ ገንዘብ እዚ ውስጥ ካለ ተለዩ በጊዜ። ብዙ ፍየሎች አሉ፣ ግን በጎች የማን ናቸው?
በጎች የማን ናችሁ? እናንተ ምንድን ናችሁ? በጎች። የእግዚአብሔር በጎች እንድትሆኑ ማን ይርዳን? እግዚአብሔር ይርዳን ወገኖች። ፍየሎች ግን የእግዚአብሔር ገንዘብ አይደሉ ናቸው እንዴ? ፍየሎች የእግዚአብሔር ገንዘብ ናቸው አይደሉ? ልብ በሉ። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ሁለት ነገሮች ቀርበዋል፣ በምሳሌ ቀርበዋል። ምሳሌው በግራና በቀኝ መቆም። በግራ የቆሙት እነማን ናቸው ንገሩኝ? ፍየሎች። በቀኝ የቆሙትስ? በጎች። በግ ማለት ጻድቅ ማለት ነው። ጻድቅ ማለት እውነተኛ ማለት ነው። እውነተኛ ማለት ነው። በግራ የቆሙት ግን ምንድናቸው ብለናል? ፍየሎች። ፍየል በማን ትመሰላለች? በኃጥአን። መላሷም ማያርፍ፣ እግሯም ማያርፍ፣ እጇም ማያርፍ፣ ሁሉ ነገሯ አያርፍም። ፍየል ሁለተኛ የተጋለጸች ናት። በግ እግዚአብሔር በጸጋው የሸፈናት፣ ፍየል ግን ያልሸፈናት የተጋለጸች ነች። አይደለም ወገኖች? እንግዲህ በፍየል የተመሰሉት እናንተ እርጉማን ገንዘቤ ስላልሆናችሁ፣ የኔ ስላልሆናችሁ ወደ ዘላለም እሳት ሂዱ ተባሉ። ወዴት? አረ ንገሩኝ፣ ወረ ንገሩኝ። ወደ ዘላለም እሳት ሂዱ። የኔ አይደላችሁም፣ የኔ ገንዘብ አይደላችሁም። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጠየቃችሁኝም፣ እንግዳ ሆኜ የምመጣ አልተቀበላችሁኝም፣ ብታሰር አላስፈታችሁኝም። እናንተ የኔ አይደላችሁም፣ ወደ ዘላለም እሳት ሂዱ አላችሁ። ከዚህ እግዚአብሔር ይሰውረን። እነዛን በቀኝ የቆሙትን በጎቹን ግን እናንተ ጻድቃን፣ እናንተ ያበላችሁኝ፣ ያጠጣችሁኝ፣ ያለበሳችሁኝ፣ እንግዲህ ሆኜ የተቀበላችሁኝ፣ ታስሬ የጠየቃችሁኝ፣ ታምሜ የጠየቃችሁኝ፣ እናንተ የአባቴ ቡሩካን፣ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት አለና፣ ገንዘቤ ናችሁና፣ ሀብቶቼ ናችሁና፣ ልጆቼ ናችሁና፣ አዎ ወደ ዘላለም ሕይወት ግቡ አላቸው። ደስ ይበላችሁ፣ እግዚአብሔር ይመስገን። ወደ ዘላለም ሕይወት ይህንን ነው መናፈቅ። ሰው የእግዚአብሔር ገንዘብ ነው። እግዚአብሔር የሰው ገንዘብ ነው። ለመሆኑ ከእግዚአብሔር ሌላ ምን ገንዘብ አላችሁ? አላችሁ? አላችሁ ወገኖች? ዓይናችን እግዚአብሔር ነው። እግራችን እግዚአብሔር ነው። እጃችን እግዚአብሔር ነው። እስትንፋሳችን እግዚአብሔር ነው። በማን እንኖራለን? በማን እንኖራለን ንገሩኝ። በማን እንተነፍሳለን? በማን እናያለን? በማን እንኖራለን? አዎ በእግዚአብሔር ነው። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን ወገኖች። ስለዚህ ለእግዚአብሔር ገንዘቡ ያልሆናችሁ፣ ለእግዚአብሔር ገንዘቡ ያልሆናችሁ፣ የእግዚአብሔር ልጆች ያልሆናችሁ፣ አማኞች ያልሆናችሁ ሰዎች ዛሬ ወደ ቤቱ ልትመጡ ያስፈልጋል። ችግሩ መከራው እያያችሁት ነው። ዛሬ ሰባኪያ ያስፈልጋችሁ። ቴሌቪዥኑ፣ ሬዲዮኑ፣ ጋዜጣው፣ ዓለም የሚያወራው መከራ ነው፣ ማዕበል ነው። አይደለም ወገኖች? ስለዚህ ዛሬ ጊዜው ያስተምራል። ያለ ሰባኪ ወቅቱ ጊዜው ያስተምራል። በየጠንቋው ቤት፣ በየአስማተኛው ቤት፣ በስር በጣሹ ቤት፣ በመጽሐፍ ገላጩ ቤት፣ በዛ በጭፈራ በዳንስ በዝሙት በቅሚያ በስስት የምትዞሩ ሰዎች ዛሬ መሰብሰቢያችሁ ነው። እግዚአብሔር ይጣራል። ልጆቼ፣ ገንዘቦቼ፣
እባካችሁኑ ተመለሱ ይላል እግዚአብሔር። መንግሥተ ሰማያት ቀርባለች ንስሐ ግቡ ይላል እግዚአብሔር። ዛሬ ነው መምጣት፣ ዛሬ ነው እያያችሁ እየሰማችሁ እየሄዳችሁ ሰውነታችሁ ዛሬ በሚታዘዝላችሁ ወቅት በአሁኑ ሰዓት ወደ እግዚአብሔር ልንመጣ ግድ ነው። ምንድን ነው ያስፈልገናል? አያስፈልገንም? ንስሐ ወንድሞቻችን ሲታረዱ፣ እህቶቻችን ሲታረዱ፣ ደማቸው ሲፈስ፣ ቤተ ክርስቲያን ስትቃጠል አይታችሁ የለም? አይታችሁ አላያችሁ? ታዲያ ዛሬ ነው መምጣት፣ ዛሬ ነው መዳን። ቤተ ክርስቲያንን በማቃጠል፣ ካህናትን በማረድ፣ ምእመናንን በማስደንገጥ፣ ደማቸውን በማፍሰስ የተሰማሩ ሰዎች ነገ ያፍራሉ። ክብር ምስጋና ለመድኃኔዓለም ይሁን። ያፍራሉ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፈርታም አታውቅም፣ ተዋርዳም አታውቅም፣ አቅም አንሷትም አያውቅም። ጠላቶቿን ሁሉ አሸንፋ እዚህ ላይ ደርሳለች። ክብር ምስጋና ለሱ ይሁን። ነገም ታሸንፋለች። ነገም ከፍታዋ ዓለምን እያጥለቀለቀች ወደ ዓለም እያደገች እየሰፋች ትሄዳለች እንጂ እያነሰች አትሄድም። ነገር ግን ምንድን ነው ዝግጅታችን ነው? ሰይፉ ቢመጣ፣ ቃጠሎ እሳቱ ቢመጣ፣ ማስካዱ ቢመጣ ዝግጅቱ እንዴት ነው? ነው የእግዚአብሔር ገንዘቦች ወደ እግዚአብሔር ነው መሄድ ያለባቸው አይደለም ወገኖች? እነዚያ እኮ ሰዎች ታድለዋል። ሰማዕት የሆኑት እኮ ታድለዋል። ልበሉላቸው፣ ባለመቶ እኮ ሆነዋል። እግዚአብሔር ይመስገን። ስለዚህ ነገ ግን እሳቱ፣ ማዕበሉ፣ ችግሩ ቢመጣ የማንን ልትሉ ነው? ነው ብዙ ሰዎች ያ ችግር ሲመጣባቸው፣ መከራው ሲመጣባቸው ማህተማቸውን የበጠሱ አሉ። አይታችሁ የለም? ማህተማቸውን ሲበጥሱ፣ ሃይማኖታቸውን ሲለውጡ፣ ፈርተው አፍረው የወደቁ አይታችኋል። እንደዛ እንዳይሆን ነው። የእግዚአብሔር ገንዘብ ነኝ። እግዚአብሔር ቢፈልግ ረጅም እድሜ ሰጥቶ ሊያኖር ይችላል። አለበዛ በሰማዕትነት በጻድቃን የሚጠራችሁ ከሆነ በሃይማኖታችን እንድንጸና ማን ይርዳ? ንገሩኝ። የእግዚአብሔር ገንዘብ ከሆን አናፍር። የእግዚአብሔር ገንዘብ ከሆን የእሱ ነን። እግዚአብሔር በፈለገው በወደደው መንገድ ሊጠራን ይችላል። አይደለም ወገኖች? ስለዚህ ገንዘቡ በመሆን የስላሴን አንድነት ሶስትነት አምነን የስላሴን አንድነት ሶስትነት አምነን እግዚአብሔርን መድኃኔዓለምን አምነን ብንቆም ማዕበሉ ያልፋል። አያልፍም? ያልፋል? አያልፍም? ንገሩኝ። ጴጥሮስ እንዲህ አለ፣ ጌታ ሆይ አለ። ጌታ ሆይ ማዕበሉን አየና ነው እኮ ጌታ ሆይ አለ። እሱ በባህሩ ላይ ሲሄድ አይቶ እሱም መሄድ ፈለገና እኔም በዚህ ባህር ላይ በእግሬ እንዳንተ እንደሄድ እባክህ ፍቀድልኝ ብሎት ነበር። ግን እሱ ወደ ባህሩ ሲገባ ማዕበሉ መጣ፣ አስፈራው፣ ደነገጠ፣ ተናወጸ። እየሰጠመ ሲመጣ ሲፈራ ጌታ ሆይ ጠፋን አለ። ጌታ ሆይ ጠፋን አለ። ለምን ተጠራጠርክ? ለምን እምነትስ አጎደል ካለና እጁን ይዞ አወጣው። ክብር ምስጋና ለመድኃኔዓለም ይሁን። ማዕበሉን ጸጥ አደረገው ይላል። ዛሬም በቤተ ክርስቲያን ላይ የተነሳው ማዕበል ጸጥ ይላል። ማን ያደርገዋል? ማን ያደርገዋል? ንገሩ። እግዚአብሔር ያደርገዋል። ከእኛ የሚፈልገው እምነት ብቻ፣ ከእኛ የሚፈልገው በእምነት መጽናት ነው። በፈተና በሉ የሚጸና እርሱ ይድናል። እስቲ በሉ በፈተና የሚጸና እርሱ ይድናል። የተባረከ ነው። በማቴዎስ ወንጌል ምዕራፍ 24 በፈተና የሚጸና እርሱ ይድናል አለ። እስከ መጨረሻ የሚጸና ይድናል ብሏል። በያዕቆብ መልእክት ደግሞ ምዕራፍ 1 ቁጥር 12 ላይ
አው በፈተና የሚጸና ሰው የተባረከ ነው ይላል። ክብር ምስጋና ለሱ ይሁን። የተባረከ በፈተና መጽናት ያስፈልጋል ወገኔ። በፈተና ዛሬ ልንጸና ያስፈልጋል። በሀገራችን በኢትዮጵያ በተነሳው ችግር በመመጣው መከራ መጽናት ያስፈልጋል። ለዚህ ነው ድንግል ማርያምን የምንለምነው። ለዚህ ነው የመድኃኔዓለምን የምወጥኝ የምንለው። ለዚህ ነው ጻድቃን ሰማዕታትን የምንለምነው። ለዚህ ነው ወገኖች። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እግዚአብሔር የማንገንዘብ ነው። አረ ንገሩኝ። እኛ የማገንዘቦች ነን። የማገንዘቦች ነን። አዎ፣ ምንም ሳንሰጠው እንዲሁ የወደደንን አምላካችንን አመስግኑት። አረ እግዚአብሔርን አመስግኑት። አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደው ይላል። እንዲሁ ለሞተልን ለመድኃኔዓለም። አዎ፣ ደግሞ በቋንቋ አይደለም የሞተው። በቋንቋ አይደለም ሃይማኖት የተመሰረተው። ቅዱስ ጳውሎስ ያለውን ማዳመጥ ማንበብ ያስፈልጋል። እንዲህ ይላል፣ አንዱ በሉ አንዱ ለሁሉ ሞተ። ክብር ምስጋና ለመድኃኔዓለም። አልሞተም እንዴ? አልሞተም? አንዱ ለሁሉ አልሞተም? አዎ፣ በቋንቋ አልሞተም። እሺ፣ ክርስትና የአንድ ብሔር፣ የሁለት ብሔር፣ የሶስት ብሔር አይደለም። ክርስትና የማን ነው? ክርስትና የማን ነው? ንገር። የእግዚአብሔር ነው። ክብር ምስጋና ለመድኃኔዓለም። ያማኞች ነው። ክርስትና ያማኝ ነው። ላመነ ሁሉ ማንም ይሁን ምንም ይሁን ያመነ ይድናል። አይድንም? ንገሩኝ። ያመነ በሉ፣ የተጠመቀ ይድናል፣ ለዘላለም ይድናል። ላመነ ለክርስቲያን ለሆነ ነው የተሰጠው። ላመነ ሁሉ የእግዚአብሔር ልጅ ነው። ክብር ምስጋና ለሱ ይሁን። እግዚአብሔርን አመስግኑ። አዎ፣ እስቲ ሁላችሁም ብድግ በሉ፣ እስቲ ከተቀመጣችሁበት ብድግ በሉ፣ እስቲ ብድግ በሉ። እግዚአብሔር እኛ ገንዘብ ከሆነ አሁን የምነግራችሁ ሶስት ነገሮች አሉ። እነዚህን እነግራችሁ እናበቃለሁ። አንደኛ ምጽዋትን በሉ። ምጽዋትን የምትሰጥ እጅ ኃጢአትን ታጠፋለች። ምን ታጠፋለች? ምን ታጠፋለች? እጃችሁ ምጽዋት ሲሰጥ ምን ይጠፋላችኋል? ኃጢአት። መጽሐፍ እንግዲህ ምጽዋትን የምትሰጥ እጅ አለ፣ ጠቢቡ ሰለሞን ነው። አዎ፣ ምጽዋትን የምትሰጥ እጅ ኃጢአትን ታጠፋለች አለ። እኛ የምንለምናችሁ ስለ ሶስት ነገር ነው። ብዙዎቻችሁ መድኃኔዓለም ድሃ መስሏችሁ፣ ድንግል ማርያም ድሃ መስላችሁ ምጽዋት የምትሰጧት እንዳይመስላችሁ። እሺ፣ መድኃኔዓለም ይመጸውታል ወይስ ይመጸወታል? ንገሩ። ይሰጣል ወይስ ይሰጣል? አዎ፣ ድንግል ማርያም ትሰጣለች ወይስ ትሰጣለች? ንገሩ። አዎ፣ ልብ በሉ እንግዲህ። እግዚአብሔር አምላካችን፣ እግዚአብሔር መድኃኒታችን ሰጪ እንጂ ተሰጪ አይደለም ወገኖች። የቤተ ክርስቲያን ድሃ፣ የታቦት ድሃ የለም። አለ አለ ወይ? የሰው ድሃ ነው ያለው። አይደለም እንዴ? ድሃ ማለት ሰው ነው። እግዚአብሔር ድሃ አይደለም። ቤተ ክርስቲያን ድሃ አይደለችም። ታቦት ድሃ አይደለም። ሁሉ ሰው የሚያገኘው ከታቦት ነው። ከዚህ ከታቦተ ሕጉ ሕጉን ትእዛዙን ሲፈጽም ሲጠብቅ ያገኛል። ብዙ ያፍሳል። ክብር ምስጋና ለመድኃኔዓለም። ብዙ ያገኛል። ስለዚህ ስለ ሶስት ነገር ግን እንለምናችኋለን። አንደኛው ቅድም እንዳልኳችሁ ምጽዋትን የምትሰጥ እጅ ኃጢአትን ስለምታጠፋ ኃጢአታችሁ እንዲደመሰስ ትሰጣላችሁ። አንዱ እሱ ነው።
ሁለተኛው ከሚቀበል በሉ ከሚቀበል የሚሰጥ የተባረከ ነው። ምንድነው? ምንድነው? የሐዋርያት ሥራ ምዕራፍ 20 ቁጥር 35 ከሚቀበል የሚሰጥ የተባረከ ነው ይላል። እንድትባረኩ እንለምናችኋለን። እንባካችሁ አመስግኑት እግዚአብሔር። ምን እንድትሉ? ምን እንድትሉ? ከሚቀበል በሉ የሚሰጥ የተባረከ ነው። ትባረካላችሁ አትባረኩም? ንገሩኝ። ትባረካላችሁ። እንድትባረኩ እንለምናችኋለን። የቅዱስ ጳውሎስ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን ይላል። ስለዚህ በዚህ ስጦታችሁ እንድትባረኩ እንለምናችኋለን። ሶስተኛውና የመጨረሻው ደግሞ አዎ ስጡ በሉ እስቲ። ስጡ ይሰጣችኋል። ለመቀበል ምን ያስፈልጋል? ምን ያስፈልጋል? መስጠት። የሉቃስ ወንጌል ምዕራፍ 6 ስጡ እሰጣችኋለሁ አለ መድኃኒዓለም። ደስ ይበላችሁ እግዚአብሔር ይመስገን። ስጡ እሰጣችኋለሁ። የኔ ስጦታ አይቆጠርም፣ አይሰፈርም፣ አትረፍርፌ እሰጣችኋለሁ ይላል የኛ ጌታ የድንግል ማርያም ልጅ። ክብር ምስጋና ለሱ ይሁን። አዎ ይሰጣል አይሰጥም? ንገሩኝ። አሁን ለመቀበል ትሰጣላችሁ ማለት ነው። ሶስት ነገር ነገርኳችሁ። ኃጢአታችሁ እንዲደመሰስ፣ እንድትባረኩ እና አትረፍርፋችሁ እንድትቀበሉ፣ በማንኪያ ሰጥታችሁ በአካፋ እንድትቀበሉ እንለምናችኋለን። ክቡር አባታችን መልአከ ምሕረት ዘካርያስ አዲስ የሰሚሲ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ቀድሳ ወደሳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሊቀ ትጉሃን ደግሞ በእውነት ሕይወታችን በሚቀይር መልኩ አስተምረውናል፣ መክረውናል። መጨረሻም ከእግዚአብሔር ጋር የምንገናኝበትን ስራ አሰርተውናልና ለእነዚህ ለሁለቱም መምህራኖቻችን ቃለ ሕይወት ያሰማልን፣ ረጅም ዕድሜ ይስጥልን እግዚአብሔር። ሰዓት የለም ብዙ ማለት ይቻል ነበረ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት በዓለም ላይ በዚህ ጊዜ ነበረች እነ እከሌ መሰረቷት የማትባል መስራቿ ራሱ ባለቤቱ ኢየሱስ ክርስቶስ ስጋውን የቆረሰባት ደሙን ያፈሰሰባት እውነተኛ ቤተ ክርስቲያን፣ እውነተኛ ቤተ ክርስቲያን እቺ ቤተ ክርስቲያን ናት። ሌላው እውነት ነው የምላችሁ፣ ተመልከቱት። የሌላው እምነት ምን እንደሚሆን ተመልከቱት። ምንም ይሄ ነው ማለት አያስፈልግም፣ ማየት ይቻላል፣ ከፍሬው ማወቅ ይቻላል። ወገኖቼ እቺ ቤተ ክርስቲያን ግን በእውነት ነው የምላችሁ፣ የኔና የናንተ አምላክ ሰማይና ምድርን የፈጠረ መግደል፣ ማዳን፣ ሁሉም ነገር ማድረግ የሚችል አምላክ ሲገርፉት፣ ሲያሰቃዩት 6666 ጊዜ ሲገርፉት አባት ሆይ የሚያደርጉት አያውቁምና ይቅር በላቸው የምትል ቤተ ክርስቲያን እንዲህ ብሎ ያስተማረን የኔና የናንተ አምላክ በዚህ ውስጥ ላይ ነው ያለነው። ሰው በመሰረተው ቤተ ክርስቲያን አይደለም ያለነው እኔና እናንተ። ሌሎች እነማን እንደመሰረቱት ይታወቃል። የኔና የናንተ ግን ቤተ ክርስቲያኗ የመሰረታት ማን ነው? ኢየሱስ ክርስቶስ ነው የመሰረታት። በምኑ? በደሙ፣ በስጋው። ስጋውን ቆርሶ ደሙን አፍስሶ የመሰረታት። ለዚህ ነው ፈተና የሚበዛባት። ነገር ግን ወገኖቼ እንዲያው ቁመን ታቦት ይዘን ስንለምን ግን አያሳዝንም? እንዲያው አሁን በእውነት ባህታዊ እኮ ቅድም እኮ ሊቀ ትጉሃን እናንተን ለማሳመን መጽሐፍ ቅዱስን ጎርጉረው አውጥተው አውጥተው ትንሽችን ብር እንድትሰጡ እኮ ነው። ይህን ያህል መድከም ያስፈልግ ነበረ ወገኖቼ? እስቲ ዝም ብላችሁ አስቡት። ቅድም ሲጠይቋችሁ አዎ ትላላችሁ፣ አዎ ትላላችሁ፣ አዎ ትላላችሁ። ግን ጥላ ዘቅዝቆ መለመን በእውነት አያሳፍርም? እኔ ሁሉ ጊዜ ነው የምናገረው፣ እውነት ነው የምላችሁ። ለምንድን ነው ለማኝ ያደረገ የሆንበት ምክንያት? ይገርማችኋል፣ የእኔና የእናንተ አምላክም ለማኝ አይደለም። አምስት እንጀራ እያቀረበ ሁለት ዓሣ እያደረገ እያትረፈረፈ የሚመግብ አምላክ ነው። ሐዋርያትም የእሱ ተከታዮችም አንድም ቀን ለምነው አያውቁም። አንድም ቀን ግማሾቹ ወንጌል ይሰብኩና ግማሾቹ በኋላ ደግሞ ዓሣ ያጠምዳሉ፣ ድንኳን እየሰፉ ይሸጣሉ፣
ጫማ እየሰፉ ይሸጣሉ። ማደርጉት ነገር የለም። እውነት ነው ማለት ከየት እንደመጣ ይሄልም መላ እናንተ ናችሁ እንድን ለምን ያደረጋችሁን ሐቁን እንገራችሁ። እውነት አይደለ? አስራት በኩራታችሁን ክፈሉ ብትባሉ እምቢ አላችሁ እምቢ አላችሁ። አሁን በእውነት ለእግዚአብሔር መለመን ነበረበት። ዘ 100 ብር ሰጥቶ እግዚአብሔር 10 ብር ዋን ለኔ አምጡ 90 ብር ወሰዱ። አሁን በግብር ላይ እንዲህ ቢሆን መንግስት እንዲህ ይላል 35% ይሄን ያህል አምጣ ነው አለ ምድን ቢካልክ ቤቴን ያሽገዋል አይደለ? ልክ ነዋ። ግብር ካልተከፈለ መኖር አይቻልም። ተገቢ ነው፣ ልክ ነው፣ መከፈል አለበት። ነገር ግን እግዚአብሔር ግን ከመንግስት ይልቅ ከምድራዊ መንግስት ይልቅ ሰማያዊ ንጉስ አይበልጥም። መመናን ይበልጣል አይደል? እስቲ ተመልከቱ፣ ይሄንን ቤት ተመልከቱ። አምሯል በጣም። ስንት ብር አውጥታችሁ አድሳችሁ ነው የገባችሁት? የኔና የናንተ አምላክ የሚመሰገንበት ቅዱስ ሥጋውን የሚቆረስበት ክብር ደሙ የሚፈስበት ቤተክርስቲያን በዚች አይነት ስትሰራ እኛ የምንገለገልበት እኮ ነው። ስለዚህ ምእመናን እባካችሁ እባካችሁ፣ ቄሶችም ለማኞች አትበሉን። ካልሰጣችሁ አትጸድቁም። ዝም ብንል ተያይዘን ገደል ነው ወገኖቼ፣ ተያይዞ ገደል ከመሆን ነው ምንለፈልፈው እንጂ አገልግሎት ያው እኩል እኮ ነው። እኛም እዚሁ አንድ ሰው ነኝ፣ እዚህ የቆምኩበት ነው የምቆመው። እናንተ ቁማችኋል። ለአገልግሎት እንዲመቸን እኮ ነው። ስለዚህ አትለመኑ ባካችሁ። አስባችሁ ወደ እግዚአብሔር ቤት ስትመጡ ያውም እንደዚህ አይነት ቦታ ተመልከቱ። አጥር የለው፣ በር የለው፣ ምንም የለው፣ የካህናት ማረፊያ የለው፣ የእናንተ ጥላ የምትጠለሉበት ቦታ የለው። ወደዚህ ቤት ስትመጡ አስባችሁ ነው መምጣት ያለባችሁ። ምንም አይነት ይህን ያህል ጊዜ መውሰድ የቅዳሴ ሰዓት ነው። አሁን እየተሻማን ያለ ነው። ርቀት ጉሃን ቅድም መከራ አይተው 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 እችን ብር ለማግኘት ያን ያህል ሰዓት የወሰዱበት እችን ብር ለማግኘት ነው። እናንተ እንድትጸድቁ ነው። ስለዚህ ወደ እግዚአብሔር ስትመጡ ለወደፊቱ ራቁታችሁ አትምጡ። እቺ የእግዚአብሔር ናት በሉና ቶሎ ብላችሁ ሲነገር ጣል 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 አርጋችሁ በልግስና መስጠት አይደል ያሏችሁ። አሁን ግን በግድ እኮ ነው ያወጣችኋት። በግድ በግድ እኮ ነው። ግማሹ ኪሱ ላይ ይከትና በኋላ ይመልሳታል። እንደገና 100 ከሆነች ያለችው ኪሱ ዝርዝር የለኝም ትቅር ይላል። አያችሁ፣ እንዲህ አይነት ስጦታ በእውነት እግዚአብሔር አይቀበለውም። እውነት ነው የምላችሁ። መቼም ዋሽተናችሁ የትም አንደርስም፣ ቢቀርብን ይሻላል። ስለዚህ ስትሰጡ አስባችሁ እቺ ገንዘብ የእግዚአብሔር ናት ብላችሁ ገና ትናንትና በዋዜማው ላይ ገና ወር ሲደርስ እዚህ ቦታ ክብረ በዓል አነግሳለሁ ብላችሁ ስትሄዱ እቺ የእግዚአብሔር ገንዘብ ናት ብላችሁ ይዛችሁ መምጣት አለባችሁ። አሁንም እኔ መጨረሻ የመልእክቴ እባካችሁ ይኸው ሲሚንቶ የለም፣ ምንም የለም። አንድ ኩንታል እንኳ ቃል አልተገባም። አሁን በምን ይሰራል? ሰውየውም እንደሰማሁት የአቅማቸውን ያህል እየሰሩ ነው፣ ግን የገንዘብ እንትን እየደከመኝ ነውና እርዳታ ያስፈልገኛል የሚል ሀሳብ እንደሰጡ ነው የሰማ ነው። ስለዚህ አንዳንድ ኩንታል አሁን እዚህ ቃል እንኳ ባትገቡ ቤታችሁ ሄዳችሁ ነገ ከነገ ጀምራችሁ ይሄ ስራ እንዲሰራ በልባችሁና እናንተና እግዚአብሔር ተነጋግራችሁ በራሳችሁ ቤታችሁ ሄዳችሁ እግዚአብሔር ሆይ አንድ ኩንታል ሲሚንቶ ገዝቼ ብሰጥ ብላችሁ ነገ ከነገ ጀምሮ መልአከ ስብሐትን እንጠይቃቸዋለን። በእውነት አንዳንድ ኪስ ሲሚንቶ ይዛችሁ እንድትመጡ በእመቤታችን ስም በመድኃኔዓለም ስም አሳስባችኋለሁ። አቤቱ ቅዱስ እግዚአብሔር ሆይ እስከ ሰዓት ስለጠበቀን እናመሰግንሃለን። እግዚአብሔር ያክብራችሁ። ይህንን በፀሐይ እንደዚህ ጠውልጋችሁ ፀሐዩን መጥቷችሁ ዋጋ ለማግኘት ነውና ዋጋ ከፋይ እግዚአብሔር ዋጋችሁ ይስጣችሁ። ኃጢአታችሁን እግዚአብሔር ይቅር ይበላችሁ። አሁን ወደ ጸሎተ ምህላው ነው የምንሄደው። ሰላም ወወልድ ወመንፈስ ቅዱስ ወፍቅር አለ እግዝእትነ ቅድስት ድንግል በክሌ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ ምን ወምነ ኩልክሙ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ክርያላይሶን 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 ኦ አምላክ ኦ አምላክ
ኦ አምላክ ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ ያድነን እመአቱ ይሰውረን በምህረቱ በእንተ ማርያም ወላዲቱ ያድነን እመአቱ ይሰውረን በምህረቱ በእንተ ማርያም ወላዲቱ ያድነን እመአቱ ይሰውረን በምህረቱ በእንተ ማርያም ወላዲቱ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ይበቃል። እንደ ቸርነት አቤቱ ማረን አቤቱ ማረን እንደ ይቅርታህ ይቅርታ ስጠን ይቅርታስ ከኃጢአቴ ማንጻይ ከክፉ በደሌ ከክፉ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት እኔስ አበሳዬ በደሌን ሳውቀው በደሌን ሳውቀው ከቶ የሚያድነኝ ቸርነት ነው ቸርነት አንተን ብቻ በደል ክፉ ማደረግ ክፉ ማደረግ አሁን ይቅር በለ ከፊት ወደቅ ከፊት ከፊት ወድቄ ስለምን አንተን ስማጽን አንተን መውደቄን ተመልከት አምላከ ብርሃን አምላከ ብርሃን አሁን ትጠብቅ ዘንድ ሀገራችንን ኢትዮጵያን ጌታ ሆይ ላክልን መንፈስ ቅዱስን ጰራቅሊጦስን አሁን ትጠብቅ ዘንድ ማህበራችንን ሃይማኖታችን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል አቤቱ ልዑለ ባሕሪ እግዚአብሔር ሆይ ልመናችንን ጸሎታችንን አስተውቆታችንን ጾማችንን ሁሉ ተቀብለ ሀገራችንን ከጥፋት ሕዝባችንን ከክፉ ነገር ከስደት ከረሃብ ከጦርነት እንድትሰውርልን ለምንሃለን እንማልድሃለን።